ፋሲካና ችግር እንዲህ ሲጋጠሙ በተስፋ ብቻ ሳይሆን በተለወጠ ባህሪ እንድናከብር አሳስባለሁ። ፋሲካ የተለወጠ ባህሪ ጅማሬ ነው። እሷን አነባለሁ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ቅድም የተጠቀስኩላችሁን የፋሲካውን የታረደ በግና የቂጣን ባህል የብሉይ ኪዳኑን ያመጣና ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ላይ ቁጥር 7 ፋሲካችን ክርስቶስ ታርዷልና ስለዚህ በቅንነትና በእውነት ቂጣ ባህልን እናድርግ እንጂ ባሮጌ እርሾ በክፋትና በግፍርሾም አይደለም ማለት እናኛ እርሾ የሌለበት ቂጣ እንደብላ ሳይሆን እርሾ የሌለበት ህይወት እንኖር አሁን ክርስቶስ ስለሞተልን ፋሲካን ስናከብር በተለወጠ ባህሪ በቅንነት ይሁን በእውነተኝነት ይሁን በሐቀኝነት ይሁን በቅንነትና በእውነት እንኑር በእውነት እንመላለስ እንጂ ባሮጌ ህይወት ቅናት በመላበት ግፍ በመላበት እርሾ አይሁን በዱሮ ህይወታችን አንመላለስ ፋሲካ የሚያሳየን በአዲስ እርሾ በሌለው ህይወት እንድንመላለስ ቻሌንጅ ያረጋናል እኔ አስቀድሞ የመጀመሪያው ትምህርት ሲሰጥ የተነገረንን በፊታችሁ ማቅረብ ፈልጋለሁ አሁን ተደናግጠናል አሁን ብዙዎቻችን ፈርተናል አሁን ብዙዎቻችን እንጸልያለን አሁን ብዙዎቻችን ይብዛም ይነስም ስነ ስርዓት ይዘናል አሁን ብዙ ያታግሩን የነበሩ ነገሮች ዋና እንዳልሆኑ ገብቶናል በጣም ያጨቃጭቁን የነበሩ ነገሮች ዋና አይደሉም ህይወት ነው ዋና ብለናል ደና ነው ሰው ሁሉ ደና ይመስላል ከዚህ ዘመን በኋላ በዱሮ ከቀጠልን እሱ ፋሲካ አይደለም ተለውጦ ማለፍ እንዲሆንልን ወገኖቼ የሰው ህይወት ከንቱ ሆኖ እኮ አይየን የሰው ህይወት ከንቱ ነው ምንጣላባቸው ምንጨቃጨቅባቸው ምንገፋፋባቸው ነገሮች በሙሉ ዋና አይደሉም ዋና የሰው ህይወት ነው ስለሆነስ በተለወጠ መተሳሰብ በመላበት በቅንነት ስርዓትን በያዘ በሚታዘዝ ህይወት እንድንመላለስ ያስተምረናል የፋሲካ በዓል በተለወጠ ህይወት እርሾ በሌለው ህይወት እንድንመላለስ አሁን ስናልፍ ይሄንን ችግር ስናልፍ በድሮ ማንነታችን ሳይሆን በአዲስ በተለወጠ ማንነት እንድናልፍ ያሳስበናል የመጨረሻ ፋሲካና ችግር እንዲጋጠሙ እንግዲያው በተስፋ በትንሳኤ ተስፋ እንግዲያው ደግሞ በተለወጠ ማንነት መጨረሻ ግን እኔ ይሄንን ችግርና ፋሲካን ሳስብ በአመስጋኝነት ህይወት እንድንኖር በፊታችሁ አቀርባለሁ መቼም የሰው ችግርን አይቶ ማመስገን ጥሩ አይደለም የታመመን ሰው አይቶ ስለ ጤና ያመሰግናል ማለት ጥሩ አይደለም ሁልጊዜ ማመስገን ነበር እንጂ የሰው ችግር የኛ ማመስገኛ ምክንያት ሲሆን ጥሩ አይደለም ግን ትንሽ ማሳሰቢያ ናት ያሆኗ አሁን ያለው ወረርሽኝና አሁን ያለው ህመምና ችግር እግዚአብሔር ስለሰጠን መልካም ነገሮች በመስጋና መኖር ይገባል ለካ ወጥቶ ሰርቶ መግባት